በየቀኑ ተግቶ የሚጠፋው ኤሌክትሪክ ታሪፉ ግን በየሶስት ወሩ ቢያንስ በየሶስት ወሩ በአስር ፐርሰንት እንደሚጨምር ተገለጸ ጎሽ ደስ የሚል ነገር ነው መብራቱ የሚሄድበትን የትራንስፖርትም እኛንን የምንሸፍ በነገራችን ላይ መብራቱ እኮ ከቻለ ቢዚ ካልሆነ ያው በቀን አንድ ጊዜ ምናምን ነው የሚጎበኘን እንግዲህ በቀን አንድ ጊዜ ከመጣ በኋላ ደግሞ እሱን እንደእንግዳ ተቀብለ ነው እሱን ለመሸኘት የጣድነውን ሻይ ራሱ ሳያፈላ ተመልሶ ይሄዳል ያው ስለዚህ እኛ ሀገር መብራት አለ ሳይሆን መብራት አልፎ አልፎ ይጎበኘናል። በሚል ቢታረም ጥሩ ነው ብያስባለው በዚህ አይነት ሁኔታ ደግሞ እንደገና ጭማሪ ጥሩ ነው ሌላ ትኩሳት እኔም ምለው ግን ለህዳሴ ግድብ ምናምን እያለን ፉከራና ቀረርቶ እንዲሁም ሽለላ ስናደርግ የነበረው ውሃው በየአምፖላችን ይፈሳል ብለን አስበን አልነበረ ብርሃን ሆኖ ይፈሳል ብለን ያው እንግዲህ እንደዚህ ካልሆነ ግን ከአባይ በፊትም ከአባይ በኋላም ያለው ህይወታችን ተመሳሳይ ከሆነ አሁንም አባይ ግን እንዲዞ እየዞረ ነው ማለት ነው በዶላር የሚያሰላው ዓለም ኢትዮጵያ ዝቅተኛ የኤሌክትሪክ ፍጆታ ከሚያስከፍሉ ሀገሮች አንዷ ናት ብሏል ደም ሶስተኛ መሰለኝ የሚያረጋት ያልተረዳው ነገር ግን እንዲያባታደርግ ደግሞ መብራት የሚያገኙት የከፍተኛው መደብ ሰዎች ብቻ የሆኑ ነበረ ለማንኛውም እኛ እያሳሰበን ያለው እንዴት ሰው ለመብራት መክፈል ሲገባው ስለመክፈል እያወራን ስላልሆነ ለመጥፋት ይከፍል በነገራችን መካከል አዲስ አበባን በምሽት ለተመለከታት እኮ ግን መብራት ሞልቷት መንገዷ ላይ እያፈሰሰች ነው የሚመስለው ስለዚህም የብርሃን ጎርፍ እየቀዘፍን እየቀዘፍን በከተማዋን መጣና ልክ ቤታችን ስንደርስ መብራት የለም ስለዚህ ከየቤታችን ያዋጣ ነው ብርሃን ከተማዋን እንዳደመቃት ይሰመርበት ለዚህ አስተዋጽችን ደግሞ የከተማ አስተዳደሩ በኮሪደር ልማቶቹ መካከል ሶኬት ቢያስቀምጥ ቢያንስ ቢያንስ መብራቱ ቢቀርብን ማለት ነው ማታ አራት እንዳንበላ እየወጣን ኮሪደር ልማቱ ላይ ወጣችንን ብናሞቅ ላለን። ታየኝ እኮ አራት ኪሎ ሀውልቱ ጋር ዙሪያውን ተሰባስበን ወጥ ስናንተከትክ እናማ ምንም እንኳ የአለም ባንክ ድጎማ የሚባል ነገር አቁሙ ቢልም ይህች ሀገር ካለ ድጎማ የሚታሰብ ነገር አይደለም ማቆም የምንችለው ነገር አይደለም ይህን እናንተ የምትገነዘቡታላችሁ አንዳንዶቹን ነገሮች ዞር ብላችሁ ብታይዋቸው ባይ ነኝ ከኤሌክትሪክ ጋር በተያያዘ ደግሞ በተለይ ድጎማ ማንሳት ማለት ጨለማን ስፖንሰር ማድረግ ማለት ነው ከንቲባ እኛ ከማባረራችን በፊት ራሳችሁ ልቀቁ አሉ ልቀቁ ልቀቁ ይህን ያሉት ለከተማ የክፍለ ከተማ አመራሮች ሲሆን ሳናባረራችሁ ከስልጣናችሁ ልቀቁ የሚለውን ሀሳብ ግን መንግስትም ያውቀዋል እንዴ በሚል በጣም ተገርመናል ምክንያቱም ከስልጣናችሁ ልቀቁ ማለት እሳት እንደ መንካት ይመስለን ነበረ ለዚያም ነው እኛ ማለት እየፈለግን ሳንለው ይቀረል ለነገሩ አንድ ነገር በሆነ ሰው ሲነገር ቅዱስ በሆነ ሰው ሲነገር ደግሞ እርኩስ የሚሆንባት ሀገር ናት አሁን የመረጣቸው ህዝብ እንደዚህ ተሰምቶት ማለት ነው ሰብሰብ ብሎ ወጥቶ ሳናባረራችሁ ራሳችሁ ልቀቁ ቢል በየቤታቸው ሰላሳ ክላሽ ሀያ ቀለሀ አምስት ሲም ካርድ ተይዞባቸዋል ብላችሁ ወኔ ትዶሏቸው ነበር እኛ ግን ማንም የሚናገረው ማንም ሀሳቡ ትክክል ነው እንላለን እናም ከንቲባዋ እንደውም ዘገዩ አንዳንድ የክፍለ ከተማ አመራሮች አፈጻጸማቸው አፈጻጸም ከተባለ እንደ ስኬት ሊወስዱ የሚችሉት በቪኤት ፈልሰስ ብሎ መሄዳቸው እንደውም ቢሮቸው በር ላይ የሚኮለኮሉ ባለ ጉዳዮችን እንደ ስኬት ሳይመለከቱ አይቀሩ እውነት እንደ ስራ ስኬት ማለት ነው በነገራችን ላይ በራችሁ ላይ ሰዎች ከተኮለኮሉ ችግራቸው ያልተፈታላቸው ሰዎች አሉ ስራችሁም በአግባቡ አልሰራችሁም የሚል መልእክት ነው ያለው እናም ሰልፉን እያቆራረጣችሁ ማኪያቶ ለመጠጣት ባትሄዱ ብለዋል ከንቲባዋ አገልጋይ በሩ ላይ ያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው እኛ ግን አረ ከንቲባ በእርግጥ ያውቁታል ግን ደግመን እንንገሮት እነዚህ ሰዎች ማኪያቶ ቤት አይደለም ሄዱት የእኛን ሰልፍ አቆራርጠው ሲሄዱ የምናያቸው የፍየል ቁርጥ አለ የሚል ቤት ነው ምናልባት እዛ ቤት ማኪያቶ ይሸጥ እንደሆነ አናውቀ ነገር አይደለም በደምሳሳው ግን ባለጉዳይ አያስተናገዱም ብሎ መክሰስ ተገቢ አይደለም ብለን ነው የምናብነው ምክንያቱም አንዳንድ ባለጉዳዮችን ስጋ ቤት ድረስ በመቅጠር ውስኪ አውርደው ሁሉ ተንከባክበው እንደሚያስተናግዱ እናውቃለን እንደውም አንዳንዶቹ በየመጠጥ ቤቶች ውስጥ ከውስጥ መጋረጃ ተጋርዶላቸው በከፍተኛ ትጋት የህብረተሰቡን ችግር እየፈቱ ሲሆን እንግዲህ ተገልጋዮች እዛ ቤት ተጠርተው ሲሄዱ ማለት ነው መጋረጃውን ከመብራቱ ጋር አስተባብረው ሲያዩ የመጣ ነው የክፍለ ከተማው ሊቀመንበርጋ ነው ወይስ ጠንቋይ ቤት እያሉ ነው እናማ ውስጥ ውስጡን ፈትሹ ይሄን እርሶ ያሉትን ከስልጣን ልቀቁ ግን እኛም ብንለው ደስ ይለን ነበር ችግሩ በእኛ ሲነገር እርኩስ ነው ይሁን ብለናል ይሁን ለማንኛውም ትችትና ምክር በማንም ቢባል አትጥሉት በእኛም በእናንተም ቢነገር አንድ ነው ጉዳዩ ለማለት ነው ሰውየው ልጅ ወለድኩ ብሎ ፍርድ ቤት ቆሟል በራሽያ አንድ አባት የዘር ፍሬ ቱቦ ማስቋጠር ቫስክቶሚ የሚባለውን የወሊድ መከላከያ በሆስፒታል ውስጥ ከፈጸመ በኋላ ሚስቱ ልጅ መውለዷን በማመልከት ሆስፒታሉ ልጁን ያሳደግ ብሏል በሌላ አነጋገር የልጁ አባት እኔ ሳልሆን ሆስፒታሉ ነው እንደማለት ነው ያው እንግዲህ አንዳንዴ ተፈጥሮ ሰርፕራይዝ ታደርገናለች ወይ ደግሞ እሱን ሚስቱ ሰርፕራይዝ አድርገው ሊሆን ይችላል መቼም የሚስቱን ጉዳይ ሳያጣራ እና ከልጁ መልክ ጋር የሚመሳሰል ጎረቤት ቢያጣ ነው ወደ ፍርድ ቤት ሄደው የሚል ግምታለን ምክንያቱም የዚህን ዜና ሚስጥር የሚፈቱት ወይ ተፈጥሮ ወይ ደግሞ ሚስቱ ናቸው በነገራችን ላይ እኛ ሀገርም በየሰፈራችን የተለያየ ቤት ውስጥ እየኖሩ ተመሳሳይ መልክ ያላቸው ያጋጥማሉ ልጆች ደግሞ ወይም አንድ ልጅ የአቶ አጎናፍር ልጅ ነው ብለን እያሰብን የእድሩ ሊቀመንበር አቶ ቦርፌል ሊመስል ይችላል ያጋጥማል እንግዲህ ለዚህ ደግሞ ማህበረሰቡ የሆነ ምክንያት ያበጃል አንዲት ሴት የሆነ ሰውን አብዝታ የምታይ ከሆነ በአይኗን ያልኩት አብዝታ የምታይ ከሆነ ያንን ሰውዬ ወይም ያንን ሴትዮ የመሰለ የመውለድ እድላላት ተብሎ ይታመናል ስለዚህ በዚህ አይነት ሁኔታ ተሸፋፍኖ ያልፋል ብዙ ጉዳይ አለ እናም ሰውየው ከሆስፒታሉ በፊት ልጁ ምናምኖቪች የሚባል ጎረቤቱን ላለመምሰል ላለመምሰሉ ማረጋገጫ ማግኘት ይኖርበታል ማለት ነው ይሄን አረጋግጦ ከሆነ ግን ሰውየው እንዳለው ሆስፒታሉ የህክምና ስህተት ሰርቷል ልጅ መውለድ የህክምና ስህተት ጉድ ነው መቼም እኛ ገር ቢሆን ልጁ አድጎ ድክ ድክ ሲል ጎረቤት አንተ ስህተት እያለ መሳደቡ አይቀርም በነገራችን ላይ ሆስፒታሉ የሚከራከርበት አንድ አቅጣጫ ያለ ይመስለኛል ለምሳሌ ይሄን በሽታ ይሄ ነገር ነው ይችላል ብለን የሰጠነው ነው መድኃኒት ሳያሽል ቢቀር በሽተኞች መጥተው ገንዘባችን ይመለስልን ሊሉ ነው ወይ ብለው መከራከሪያ ማቅረብ ይችላሉ እናማ ዜናው በራሱ ፈቀግ የሚያደርግ ሲሆን ከዚህ በፊትም አንዲት አሜሪካዊት ሴት ከበርዝ ዲፌክት ጋር የተያዘ ወይም ጋር ከመወለድ ጋር አብሮ የሚመጣ ችግር አብራ የምትኖር ሆኖ ያዋለዳት ሆስፒታል ይሄንን ከመወለዴ በፊት እያወቀ ተወልጅ እናቴን ማማከር ሲገባው እንዳልወለድ ማድረግ ሲገባው ተወልጅ ይሄን ሁሉ መከራ እየተጋፈጥኩ ነው ብቻይን ስለዚህ ሆስፒታሉ ካሳሊ ክሰኝ ይገባል ብላ ፍርድ ቤት ሆስፒታሉ መገተሯን ሰምተናል መቼም በእኛ ሀገር አውድ አቤት ቅብጠት የሚያስብል አይነት ቢሆንም አሳማኝ ነገሮችን ወይም ሎጂክ ያላቸው ነገሮችን ማንሳት ይቻላል እና በእንዲህ አይነት ክሶች እናንተ ፍትህ ስታገኙ እኛ ደግሞ ከእንቅልፋችን እነቃለን የእውኑን ዜና እያዋዛን የሳቅነው በአደይ መልቲሚዲያ ነው ቤተሰብ ሁኑን አብረን እንሳቅ ፈገግ ንበል ላይክ ሼር ሰብስክራይብ አድርጉ